መልክአ ገብርኤል ሰላመ ገብርኤል እግዚአብሔር ሆይ ስለ ማርያም ክብር የቀረበው የገብርኤልን ሰላምታ አምልቻ ጉልቼ ያይደለ በሽሎታ የመጠን እናገር ዘንድ የማስተዋል መጻፈ ልቡና ስጠኝ ፈጣሪዬ ሆይ አንደበቴ ሙሴ መናገር የማይችል ኮልታፋ እንኳን ቢሆን ጥበብን የሚገልጽ ምስጢርን የሚያስተረጉም ጳራቅሊጦስ አሮን አንደበት ይሁነኝ ለተፈጥሮትከ ገብርኤል ሆይ የስሙ ትርጓሜ የማይመረመር ካለመኖር ማለት ከኢምንት ግብር በቀዳማይ ይሁድ ሰዓት ለሊት ለተከናወነ ስነ ተፈጥሮ ሰላም ላለው ገብርኤል ሆይ ማህተሙ የአይሁድ ንጉሥ ይህ ነው የሚል የሕፃኑ ኢየሱስና የእናቱ የማርያም መልክአ ስዕል የተሳለብህ የበላም የራዩ ኮከብ የልደት አዋሪያ አንተ ነህና ለዝክረ ስምከ ገብርኤል ሆይ ተመራምሮ ለማይደረስበት ስም አጠራርህ ሰላም ላለው ነገር ግን አምላክ ሰው ሆነ ሰው አምላክ ሆነ ማለት ይመስላል ገብርኤል ሆይ ያንበሳ የገጸ ላምና የንስር ስነ ገጽ ካላቸው ኪሩቤል ጋር የእግዚአብሔርን ዙፋን ተሸክመ የከበረ የሰው ስነ አምሳል ሕዝቅኤል ያየ ከኪሩቤል አንዱ አንተ ነህ ለስርተ ርእስከ ገብርኤል ሆይ እግዚአብሔር ልዩ የሆነ የምስጋና ዘውድ ላቀዳጀው ራስህና ለስርተ ርእስክ እጅ የነሳ ሰላም ላለው ገብርኤል ሆይ የቃል ብርሃን ከጽንፍ እስከ ጽንፍ የሚደርስ ስነ ጸዳሉን በአራቱ ማዕዘን ዓለም የመላ አንተ ከምስራቅ የወጣ ፀሐይ ነህ ለገጽከ ገብርኤል ሆይ እጅግ የሚያስፈራ በእሳተ ነበልባል መካከል የነነዌ ንጉሥ ያየው ከመላእክት ገጽ የደስታ መልክ ላለው ገጽ ሰላም ላለው ገብርኤል ሆይ በንጽህና ልብሰ ተክህኖ የተሰየምክ አንተ በፍርድ አይደለ በክርስቶስ ቸርነት እድን ዘንድ የነግውንና የሰርኩን መሥዋዕት በምታሳርግበት ጊዜ የኔን ያጡን አጽያት አስተስርይ ለቀራምብትከ ገብርኤል ሆይ እንቅልፍ ለማይፈታተናቸው ላይኖች ቀራምብትና ዓለምን በብርሃናቸው ለሚያገለግሉ ከዋክብት አይኖች ሰላም ላለው ገብርኤል ሆይ አንተም እንግዲህ የሰላም ረፍት ሰጠኝ ዘንድ ትጋ ሚካኤል ለሙሴ ጠባቂ ሆኖ በተሾመለት ጊዜ ታላቁን ኤርትራን ባህር ከፍሎ አሻግሮታልና ለአዛኒከ ገብርኤል ሆይ የአባካላዊ ቃል ወሳኩ ብርሃን ለሚሆኑ እጆችክ ሰላም ላለው የውበታቸው ጸዳል የበረሃ አበባ ለሚመስለውም ጉንጮች ሰላም ላለው ገብርኤል ሆይ ከጭንቅና ከመከራ ለመውጣት የተላክ መልአክ ነህና ሰለስቱ ደቂቅ በእሳት ጉድጓድ በተጣሉ ጊዜ ሁለቱ ክንፎችን ጋርደህ ከመቃጠል እንዳዳንካቸው እኔንም አገልጋይክን በረዴት ኃይል አድነኝ ለአናፊከ ገብርኤል ሆይ በጎ መዓዛ ያለው ሽቱ መመንጫ ለሆኑ አፍንጮች ሰላም ላለው የንጽህና የቅድስና መገኛ ለሆኑ ከንፈሮችህም ሰላም ላለው ገብርኤል ሆይ ለሐና ልጅ ለማርያም ደስ የሚያሰኝ ምስራች እንዳበሰርካት ለኔም የምጸድቅበትንና የምድንበትን የምስራች አብስረኝ የመልካም ምስራች ማብሰር ላንተ ክፍልህ ነውና ለአፉከ ገብርኤል ሆይ ተጠራጣሪውን ዘካርያስ ለገሰጸው አፍህ ሰላም ላለው ደስታና ፈገግታን ለሚያሳዩ የእንቁባሪ ላላቸው ጥርሶች ሰላም ላለው ገብርኤል ሆይ ባህሪ ከዮም መንፈስ ባህሪ የተመሳሰለ የዝምታ መልአክ ነህና አመጻን እንዳይናገር ላፌ ጠባቂ ሁኑ ለከንፈሬም የትግስትን መዝጊያ በጅለት ለልሳንከ ገብርኤል ሆይ ማህተመ ባህሪው ቃል ለሚሆን አንደበትም ሰላም ላለው የባቢሎንን የእሳት ውየት ወደ ቀዝቃዛነት የለወጠ የስትንፋስ ጠልም ሰላም ላለው ገብርኤል ሆይ ጻርቃኖችን ሁሉ ለመርዳት የታመንክነህና አስቀድሞ ቂርቆስንና እናቱን ኢየሉጣን እንዳዳንካቸው እኔንም የመከራው ቁስል እንዳይጠዘጥዘኝ እንዳይነዘንዘኝ ከእሳት ነበልባል አድነኝ ለጎርሄከ የሚያስደስት ጣዕመ ዜማ ማፍለቅ ያለ ሆነው ጎርሄክ ሰላም ላለው ዳግመኛ በንጽህና ብላጌጥ አንገት ሰላም ላለው ገብርኤል ሆይ ከላይ ከሰማይ ተልከ ወደ ማርያም በወረድክ ጊዜ የእግዚአብሔር ቃል ያለ ድካምና ያለ ችግር ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በማጸኑ አደረ የሉላይልም በሚያስደንቅ ግርማ ጠበቃት ጋረዳት ለመትክፍትከ ገብርኤል ሆይ የቅድስና ልብሰ ተክህኖ ለተጎናጸፈ ትከሻክ ሰላም ላለው ረቂቅ የሚሆን የብርሃን ሞጣት ለደረበ ዘባንህም ሰላም ላለው ገብርኤል ሆይ በጎ ነገር ለመናገር ለመጻፍ እችል ዘንድ የድርሰት መንፈስ አሳድርብኝ እዝራ ኡራኤልን አጥብቆ በለመነው ጊዜ ምስጢርን የሚገልጽ መንፈስ በእሳት ጽዋ ግቶታልና ለእንግዳከ ገብርኤል ሆይ ስነ ባህሪው ለማይመረመር ደረት ሰላም ላለው ጻርቃኖች የሚጠለሉበት ለክንድ ስፋትም ሰላም ላለው ገብርኤል ሆይ እግዚአብሔር ብቻውን ቢያውቅ እንጂ ስላንተ ተፈጥሮ ማንም ሆነ ማን አስበው የሚደርስብህ የለም ባሪህም እንዴት እንደሆነ መርምሮ የሚያውቅ የለም ለአዳዊከ ገብርኤል ሆይ እግዚአብሔር በመለኮታዊ ችሎታው አስተባብሮና አቀነባብሮ ለፈጠራቸው እጆችህና ለሁለቱ ረቂቃን ወርቾች ሰላም ላለው
ገብርኤል ሆይ የክርስቶስንና የወላጅናቱ ሐዋርያ አንተነህና እሳቱ ከመይጠፋ ትሉ ከመንቀላፋ የኩነኔ ጉድጓድ መንጠቀ ሀውጣኝ ለኮርናከ ገብርኤል ሆይ ከዳራና ከቂሮስ እስከ ክርስቶስ መወለድ ያለውን ዘመን መጥኑ የከነዳ ክንድህና እደ ኮርናህም ሰላም ላለው ገብርኤል ሆይ ያዘኑትን የምትታረጋጋ ጻርቃንን የምትጎበኛቸው አንተ ስለሆንክ ሐዘንን የሚያስረሳ የደስታ ወይን አጠጣኝ ላዘኑ ለተከዙ ወይን ያጠጣቸው ዘንድ ህግ ተሰርቷልና ለራክ ገብርኤል ሆይ ብሩክ ጸጋን ለሚለግስ መጽሐፍ ሰላም ላለው የክብር መልአክ ጣቶች ለሚሆኑ ነበልባላዊ ጣቶችም ሰላም ላለው ገብርኤል ሆይ ወደ እውነተኛው አምላክ አደራ አስጠብቀኝ በዚህ ዓለም ጣዋት የተናገረውን ማታ የሚደግም ዘመድ ወይም ወዳጅ አይገኝምና ለአጽፋረ እዴከ ገብርኤል ሆይ ብርሃናትን ለተጎናጸፉ ለጣቶች ጥፍር ሰላም ላለው በሁለት ሰዓታውያን አክናፍ ላሸበረቁ ጎኖችም ሰላም ላለው ገብርኤል ሆይ ስለኔ ህይወቱን አሳልፎ የሰጠውን ፈጣሪ ባሪያህና በአምሳል የፈጠርከውን እንዴት ታጠፋዋለህ አሳምረ ያነስከውን ስንጻ ስለምን ታፈርሰዋለህ እያልክ ማልድልኝ ለከርስከ ገብርኤል ሆይ ምግቡ የምስጋና ጣዕመ ብስት ለሆነ ሆድክ ሰላም ላለው የሶስቱ ዋሳት አካል መስዋዕት ለሆነው ጽሩይ ልቡናህም ሰላም ላለው ገብርኤል ሆይ ስለዚህም አንተ የህያዋን ሕያው ነህ ሰው ግን ይሞታል ወደ መሬትነቱም ይመለሳል ህይወቱም እንደ ጢስ ብንብላ ተጠፋለችና ለህሊናከ ገብርኤል ሆይ ምስጋናን በዝማሬ ድምጽ ለሚያሰማ ለሚያመሰግንልና ሰላም ላለው የስጋዊ ባህሪ ክፍለ አካል ግን በባህሪህ የሌለ ነው ገብርኤል ሆይ የደንነት መልአክ ነህ እኔ አገልጋይህን ከችግር አውጣ ይልቁንም ጠላቴ ሰይጣን የመክሰፍት ሰዓት ወላፈን በኔ ላይ በነዛ ጊዜ ፈጥነ በክንፎች ጋርደኝ ላማውቲከ ገብርኤል ሆይ ለሚጠሩት ፈጥኖ የሚሰማ አሩሩ እሳታዊ ነበልባል አንጀትህን ሰላም ላለው ገብርኤል ሆይ አንተ በሁሉ ዘንድ አሸናፊ ነህ አንተ በእግዚአብሔር ዘንድ መስዋዕትን የሚያሳርግ የካህናተ ሰማይ ሱራፌል ጓደኛ ነህ ምናልባት ሚካኤል ቢተካከል እንጂ እንዳንተ ማን አለ ለምብርትከ ገብርኤል ሆይ ስነ ባህሪው ረቂቅ ለሆነም ብርትህም ሰላም ላለው በብሩ መብረቅ የተሸለመ ነበልባላዊ ወገብህም ሰላም ላለው ገብርኤል ሆይ እኔ ልበ ክፉ አፈጻድቅ ስሆን ንስሐ ሳልገባ በከንቱ ሞት ይሆን እባክህ ቁርጡን ንገረኝ ላቁ ያጽከ ገብርኤል ሆይ በሰማያዊ አምላክ ፊት ዘወትር ተንበርክከው ለሚሰግዱ ጉልበቶችህን አቁያጾችህ ሰላም ላለው ገብርኤል ሆይ ስንፍናን የምታወግዝ የውቀት ባለቤት እንደመሆን በዘመን ጥበብ በሰነፎች ልቦና አዳራሽ ሰራች ለአዳራሿም ሰባት አማድ አቆመች ለአጋርከ ገብርኤል ሆይ ተውላጠ ስሙ ብልጣሶር ለሚባል በነቢዩ ዳንኤል ፊት በመገለጽ በኤፍራጥስ ወንዝ ዳርቻ ለቆሙ እግሮች ሰላም ላለው ገብርኤል ሆይ ከቀድሞ ጀምሩ ያዘኑትን የምታረጋጋ አንተ ነህና በመከራና በጭንቀት በባቢሎን የሚኖሩ የእስራኤልን ከምርኮ መመለስ ለዚሁ ነቢይ በልሙ ነገርከው ለሰኮናከ ገብርኤል ሆይ በዚያ ድብልቅልቅና ሽብር በሆነበት ዕለት ከጌታ እግረ መስቀል ስር ለቆሙት ተረከዞችና ጫማዎች ሰላም ላለው ገብርኤል ሆይ የጌታን ትዕግስት የአይሁድን ግፍ ተመልክተ በታላቅ አደባባይ ላይ ሰይፈ ቁጣህን አምዘገዘግከው ቅዱሳን አንስት ግን ክርስቶስ ተነስቷል ስላልካቸው የትንሣኤውን የምሥራች ይነግሩ ዘንድ ወደ ሐዋርያት ሄዱ ለጸቢክ ገብርኤል ሆይ በእግሮች ላይ ለሚያበሩ አስሩ ጣቶችህ ሰላም ላለው በብርሃንነትና በነጸብራቅነት ለሚተባበሩ ጥፍሮችህም ሰላም ላለው ገብርኤል ሆይ የትህትናና የጽድቅ መምህር እንደመሆን መጠን በየዕለቱ በጎ በጎ ነገር አስተምረኝ በኃላፊ ንብረቱ የሚመካና በሀብቱ ብዛት የሚተማመን የሰው ዘመድ ወይም ወገን ሁሉ አሰተኛ ነውና ለቆምከ ገብርኤል ሆይ የማረጋጋትና የደስታ መገኛ ለሆነው አካለ ቆምክ ሰላም ላለው ከፍጥረት ዓለም ለስከዛሬ በሕያውነት ላለው ስነ መልክህም ሰላም ላለው ገብርኤል ሆይ በየጊዜው የዘመኑን መድረስ አስረዳኝ ልቦና እስራኤል ከፋርስ ምርኮኝነት ነጻ እስከሚወጣበት ድረስ ዳግመኛ ምድረ ርስት የምገባው መቼ ነው እያልኩ አስባለሁና አልቦ እምሰብ ገብርኤል ሆይ ከሰው ወገን ከቶ ጠዋትና ማታ እንደኔ ሐዘንና ትካዜ የሚበዛበት የለም ከመላእክትም ወገን እንዳንተ ያዘኑትን የሚያረጋጋ የለም ገብርኤል ሆይ ስለዚህ እኔ ማውቀና አንተና ምኝ ይህን ያቀረብኩልህን ጸሎት እንደ ትልቅ ዋጋ ቆጥረህ የማረጋጋት ቃልህን አሰማኝ የመላእክት አለቃ ገብርኤል ሆይ ሰላም ላንተ ይሁን የጥንቱን የመዳን ተስፋ በመስበክ አዲስ የምሥራች ዜና ለመናገር
በክብር ወደ ድንግል ማርያም የተላከ ገብርኤል ሆይ ሰላም ለሃለሁ። የኤልሳቤጥ ልጅ ዮሐንስ ከተጸነሰ በኋላ ለዳዊት ልጅ ልዩ የምስራች ተነግር ዘንድ ወደ ገሊላ ምድር የተላከ ገብርኤል ሆይ ሰላም ለሃለሁ። ገብርኤል ሆይ ሰላም ላንተ ይሁንና ድንግል ማርያም ቃል ሰላም ላንቺ ይሁን ባላት ጊዜ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ያን ጊዜ መለኮት ከሷ ሰው ሆነ። ገብርኤል ሆይ ሰላም ላንተ ይሁንና ድንግል ማርያምን ተፈሲ ደስ ይበልሽ ባልካት ጊዜ መንፈስ ቅዱስ ስጋዋን አነጻ የሉላይልም ጋረዳት። ድንግል ማርያምና ሕፃኑ ልጇ ኢየሱስ ክርስቶስ ካሉበት ምድረ በዳ ይሁዳስ ኪደርሱ ድረስ ሰባ ሰገልን በኮከብ ምልክት የመራቸው ገብርኤል ሆይ ሰላም ለሃለሁ። በእግዚአብሔር ልጅ ተመስለ በእሳቱ ጉድጓድ በመገኘ ለአናንያ የእሳቱን ነበልባል እንደ ውርጭ ያገዘቀስከው ገብርኤል ሆይ ሰላም ለሃለሁ። ገብርኤል ሆይ ለድንግል ደስታን በተመላ ቃል ሰላም ባልካት ጊዜ መለኮት ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ። ስለዚህ ምረትና ፍርድን ታሰጠኛለህ በማለት እየተቀኘሁና ንጹህ ዝማሬንም እየዘመርኩ ሰላም ለዘንድ አቤቱ ተገለጽልኝ። በነደ እሳት ለተፈጠርክ ገብርኤል ሆይ ሰላም ለሃለሁ። የብርሃን ራስ ወርቅ የተቀዳጀ ገብርኤል ሆይ ሰላም ለሃለሁ። ያሸናፊና የኃይል መልአክ ገብርኤል ሆይ ሰላም ለሃለሁ። ቀሊለ ክንፍ ገብርኤል ሆይ ሰላም ለሃለሁ። ከፍጹም ጥፋት ድን ዘንድ ክንፍህን ጋርድልኝ። ወደ ድንግል የተላክ ገብርኤል ሆይ ሰላም ላንተ ይሁን። የደስታ ምስራች ተናጋሪ ገብርኤል ሆይ ሰላም ላንተ ይሁን። ነበልባላዊ ኦፈ ሰማይ ሆይ ሰላም ላንተ ይሁን። ደስታን አብሳሪ ሆይ ሰላም ላንተ ይሁን። የአካላዊ ቃልን የመጸነስ ብስራት በማኅፀነ ማርያም ላሳደግ ሰላም ላንተ ይሁን። በመላከ ሞት ከመውደቅ የምትታደግ ገብርኤል ሆይ ሰላም ላንተ ይሁን። አማላጅነትን በመታመን ተስፋ እናደርጋለንና በማልትም በሌሊትም አንተ ጠብቀን አሜን።